እግዚአብሔር ሆይ ስናለቅስ እንባችንን ያበስክ፣ ስንሰበር የጠገንከን፣ ስንቆስል የፈወስከን፣ ስንደክም ያበረታህን አንተ ስለሆንክ እናመሰግንሃለን። ሰባራውን ቀናችንን ገጥሞ ያሻገርከን፣ ተራራ የሆነብንን ነገር ደልድለህ ሜዳ ስላደረክልን፣ ማን ይሞላዋል ያልነውን ነገር በሰማያዊውና በምድራዊው በረከት ስለሞላሃልን አዎ እጅግ ተመስገን። በዚህ ቀን በመከራ ውስጥ ስለሚያልፉ ወገኖቻችን፣ በሰቆቃ ውስጥም ስለሚሸበሩ ዘመዶቻችን አቤቱ ሆይ ዘንበል ብለህ በዓይነ ምሕረት እንድትመለከታቸው፣ በጆሮችህም እንድትሰማቸው፣ በነዛ በቆሰሉ እጆችህ እንድትዳስሳቸው እንማጸናሃለን። ማጥፋት ስትችል ማዳን የምትወድ እግዚአብሔር ሆይ ይህ ምሽት በሽተኞች የሚፈወሱበት፣ ሰባራዎች የሚጠገኑበት፣ የመንፈስ ቁስለኞች ፈውስ የሚያገኙበት፣ የወደቁ ትንሣኤ ሥጋ ትንሣኤ ነፍስ የሚያገኙበት፣ የጠፉ የሚመለሱበት፣ የተጨቃከኑ እንደገና ይቅር የሚባባሉበት ምሽት እንዲሆን አዎ ጌታ ሆይ እንለምንሃለን። አንተ ሩህሩህ አምላክ፣ ተለማኝ ጌታ፣ የፍቅር አባት፣ ጸሎትን የምትሰማ ጥብቅ ወዳጅ፣ የለመነህን ሰው ማንነት የማታይ በክብርህና በጌትነትህ ግን መልስ የምትሰጥ ነህና በእውነት እናመሰግንሃለን። እንዳንተ ያለ የሚምር የሚራራ፣ ከእናት ይልቅ የሚያዝን፣ አንጀቱ የሚንሰፈሰፍ ማንም የለም። የተወደድክ ጌታ እግዚአብሔር ሆይ ለመማርና ይቅር ለማለት ምክንያት ስለምትፈልግ፣ በፊት ደግሞ ስለሚጮሁት ቅዱሳን ለሚያቀርቡት ልመና ሁሉ ደግሞ ይቅር የምትል የምትምር፣ ኃጢአተኞችን ከጥፋት መስጠምና ከመውደቅ የምታድን እግዚአብሔር በእውነት እናመሰግንሃለን።